ሰላም እንዴት ናችሁ? ዛሬ ደግሞ ስለ ዲፓርትመንት አንድ ፍሬሽማን ተማሪ ዲፓርትመንትን ቹዝ ለማድረግ ወይም ደግሞ ሰሌክት ለማድረግ ምን ነገሮችን ማየት አለበት የሚለውን ነገር ለማየት እንሞክራለን። በዛሬ ቪዲዮአችን እናወራለን ማለት ነው። ስለዚህ ቻናሉን ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን እንዳትረሱ። ስቴይ ቱን። ያው ዲፓርትመንት ሴሌክሽን ላይ ሞር ኦፍ ያኛ ፍላጎት እንፈልጋለን። አሁን እኔ ኢንጂነር በት ፍላጎቴ ሜዲሲን ነበር። እንደማንኛውም ተማሪ ሜዲሲን እፈልግ ነበር። ግን ፍላጎትና አቅም ደግሞ ባላንስ ኮምፕሮማይዝ ማድረግ አለብን እኛ ተማሪዎች። ስለዚህ እንዴት መሰላችሁ? አንድ ተማሪ አሁን ፖይንት ካልሰራና ድንገት ባይሰራና አንደኛ ላይ ሜዲሲን ቢያደርግ ያን ነገር አያገኝም አይደለም። ስለዚህ ሜዲሲን አደረገና ቀጣይ ያለውን ቻንስ የማየት እድል ጠባብ ነው የሚሆነው። ስለዚህ ሁሌም ቢሆን ዲፓርትመንት ሴሌክት ስናደርግ ቤዝድ መሆን ያለብን ነገር ምንድነው? አቅማችን። አቅም በጣም ቤዚክ ነገር ነው። ፍላጎት ስላለ ብቻ የሆነ ነገር ላይ እገባለሁ ብሎ ማሰብ ያ እድልን ማጥበብ ነው የሚሆነው ማለት ነው። ስለዚህ ባለን አቅማችን ቤዝድ ሆነን በእኛ አቅም ማለት ነው። ጓደኛችን ይፈልጋል፣ የሆነ ነገር ይፈልጋል፣ ያኛው አንድ ነገር ይፈልጋል። ያንተ ፍላጎት ደግሞ ሌላ ነው። ያ ማለት ያ ጓደኛ ስለሱ ስለሚገባበት ዲፓርትመንት ከፍ አድርጎ ማውራት ይመቸዋል፣ ደስ ይለዋል። አንተ እንድገባ ደግሞ ያ ነገር ሊገፋፋ አይገባም ማለት ነው። አቅምህን ታውቀዋለህ አንተ አቅምህና ፍላጎትን ደግሞ አንድ ላይ ማች ማድረግ ከቻልክ ደግሞ ያ በጣም አሪፍ ነው የሚሆነው ማለት ነው። አንተ ምንም በግቢ ቆይታ ውስጥ ምንም የሚቸግር ነገር አይኖርም ማለት ነው። ስለዚህ ዲፓርትመንት ሲገባ አንደኛው ነገር ምንድነው? አቅም ስትሬንግዝ። ኦኬ your strength must be satisfied። ስለዚህ ከዛ በኋላ ፍላጎትህ ነው። ያ ማለት ምንድነው? አንደኛ ደግሞ በስትሬንግዝ መርጠህ ባትገባስ you must have what ፕላን ቢ ሊኖር ይገባል። ያኛው ባትገባ የኛው እገባለሁ። አንደኛ ላይ ሜዲሲን ካጣው ሁለተኛ ላይ ፋርማሲ እገባለሁ ብለህ ፋርማሲ ሰከንድ ማስቀመጥ አለብህ ማለት ነው። ግን ያም ከአቅም ጋራ ማች ማድረግ አለበት። አቅም ምንድነው? ከምትሰራው ግሬድ አንፃር ማች ማድረግ አለበት ከአንተ አቅም ጋር። የኛው ብገባ እወጣዋለሁ ወይ የሚለውን ነገርም ማሰብ አለብህ ማለት ነው። ጓደኛሽ ስለገባች ብቻ ለመግባት መሞከር ያ በጣም ከባድ ነው የሚሆነው። ከባድ ቻሌንጅ፣ ከባድ የሆነ ግቢ ትምህርት እስከማቋረጥ። ሜዲሲን ሲባል አንደኛ አመት ላይ ፍሬሽማን አንደኛ ሴሚስተር ላይ እንደዛ ሆነው ገብተው እዛኔ ፎር ሰራና ሜዲሲን ቢገባ ያ ልጅ ምንም አይነት ባክግራውንድ ከሌለው ያ ከባድ ነው የሚሆነው። ቢኮዝ ፍሬሽማን ኮርስ ሲምፕል። ስለዚህ ያ ነው ማለት አንደኛ። ቀጣይ ምንድነው? ያው የግቢ ላይፍን ደግሞ ሞር ለማሳመር ምንድነው ማድረግ ያለብህ? አንድ ዲፓርትመንት መውደድ። አንተ የወደድከውን ዲፓርትመንት ከመግባት እና የገባበትን ዲፓርትመንት ከመውደድ which one is best? ስለዚህ አንተ የፈለግከውን ዲፓርትመንት ገባህ። አንተ ሜዲሲን ፈልገህ ገባህ ማለት በሜዲሲን ውስጥ ደስተኛ ትሆናለህ፣ ስኬታማ ትሆናለህ ማለት አይደለም። ፕሮባቢሊቲ ግን የተሰጠህን ዲፓርትመንት አንዴ ከወደድከው እና ከዛ ነገር ጋር ማች ካረክ በቃ እኮ አለቀ። በዛ ነገር ላይ ሰክሰስፉል ትሆናለህ ማለት ነው። ስለዚህ ይህ በጣም ተማሪዎች ዲፓርትመንት ሴሌክሽን ላይ ስትመርጡ ማሰብ ያለባችሁ ነገር አንደኛ your strengths the primary one። ቀጣይ ደግሞ ያ ነገር ሳይሆን ቀርቶ ፌል አድርጎ ካለኛ ፍላጎትና ካለኛ እንትን ቢሰጠንም ያን ነገር ለመውደድ መሞከር አለብን። ሌላ ደግሞ ሌሎች አማራጮችን ደግሞ ከጎን እንሳይ መሞከር አለብን ማለት ነው። በዲስታንስ ሊሆን ይችላል፣ በዊክንድ ሊሆን ይችላል፣ በኦንላይን በጣም ብዙ አማራጮች ስላሉ አሁን ላይ ጊዜውም ቆንጆ ስለሆነ ያን ነገር ማሰብ ተገቢ ነው ለማለት እወዳለሁ ማለት ነው። ስለዚህ ተማሪዎች ያንን ስትመርጡ ይህንን ነገር ማሰብ አለባችሁ ብዬ አስባለሁ። ይህንን ሳትደናገጡ ከራስ ጋር መሆን ብቻ በጣም ቆንጆ ይሆናል ብዬ አስባለሁ። ስላዳመጣችሁኝ በጣም አመሰግናለሁ። ቻናሉን ሰብስክራይብ፣ ላይክ፣ ሼር ማድረጋችሁ እንዳትረሱ። ቴንኪው